በኢትዮጵያ እየተስተዋሉ ካሉ የተለያዩ ወቅታዊ ችግሮች ጋር በተያያዘ ህገወጥ የመሬት ወረራ እየተስፋፋ መሆኑን የአዲስ አበባ ከተማ አስተዳደር አስታወቀ። ከተማ አስተዳደሩ ህገወጥ የመሬት ወረራን አስመልክቶ ያደረገውን ጥናት ማጠናቀቁን ባስታወቀበት ወቅት በአገሪቱ በተለያዩ ወቅቶች የነበሩ የአመራር ለውጦችን የተከተሉ አያሌ ህገወጥ የመሬት ወረራዎች ተስተውለዋል። የከተማ አስተዳደሩ ምክትል ከንቲባ ወይዘሮ አዳነች አቢቤ እንደተናገሩት በተለይ ከ1997 ዓ.ም ጀምሮ እስከ 2011 ዓ.ም ድረስ ያሉት አመታት በአዲስ አበባ ከፍተኛ የሚባል ህገወጥ የመሬት ወረራ የተፈጸመባቸው ወቅት ናቸው ብለዋል። ከመሬት ጋር ተያይዞ የተፈጸሙት በ1997 ዓ.ም እንደሆነ ሰፋፊ መሬት መያዛቸውንም ያኔ ህገወጥ ቤትንም ማስተላለፍ አልታደ የሚባሉ ቤቶች እንደዚህ አካባቢ ያሉ መጀመራቸውን የሚያሳይ ነው። በ2005 ደግሞ የቀድሞ ጠቅላይ ሚኒስትር ህይወታቸው ባለፈበት ወቅት ላይ ሰፋ ያለ የመሬት ወረራ ቤቶችም ላይ ያልተመዘገቡ ያልወጣላቸው ሰዎች በተለየ ሁኔታ ወደ ቤት ውስጥ መጥተው መግባታቸውን የሚያሳይ ነው። በዛ ወቅትም መብት መፈጠሩን ያሳያል። 2009 ከዛም ወዲህ ቀጥለን ደግሞ በ2010 እስከ 2011 በዘለቀ ጊዜ ውስጥ በመሬት ላይ በተለየ ሁኔታ የህገ ወጥነት ስራ መሰራቱን የሚያሳይ ነው። የመሬት ወረራው እንደ ልምድ እየዳበረ የመጣ ነው ያሉት ምክትል ከንቲባ ወይዘሮ አዳነች አቢቤ ይህ ህገወጥ ተግባር ወሰን ተሻጋሪ በመሆኑ ለስራው አንድ ወገን ብቻ ተጠያቂ እንደማይሆን ጠቁመዋል። ህገወጥ የመሬት ወረራው ረዘም ላለ ጊዜያት የቆየ መሆኑን በመግለጽም ይህን ችግር ለመፍታት የአሰራር ለውጥ እንደሚያስፈልግ ነው ምክትል ከንቲባዋ በትላንትናው ዕለት በሰጡት መግለጫ ያመለከቱት። አያይዘውም በቅርቡ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ከህገወጥ የመሬት ወረራና ከጋራ የመኖሪያ ቤቶች ኢፍትሃ ብሔራዊ እደላ ጋር በተያያዘ ያቀረበው ሪፖርት 1/3 ትክክለኛ መሆኑንና የከተማ አስተዳደሩ አሁን ይፋ ላደረገው ጥናት ግብዓት ሆኖ ማገልገሉም ተመልክቷል። ከዚህ ባሻገር በ13ኛው ዙር እጣ የወጣባቸው የጋራ መኖሪያ ቤቶች የሚገኙባቸው ሁሉም ሳይቶች መሰረተ ልማት ያልተሟላላቸው መሆኑን የጠቆሙት ምክትል ከንቲባዋ የቤቶቹን የመሰረተ ልማት ችግር ለማስተካከል የገንዘብ እጥረት ገጥሞ እንደነበር አንስተው አሁን ላይ ገንዘቡ መገኘቱንና ስራውም እየተሰራ መሆኑን ተናግረዋል። በሌላ በኩል የአዲስ አበባና የኦሮሚያ ክልል ወሰን ችግርም መፍትሄ እንደሚበጅለት ምክትል ከንቲባ አዳነች አቢቤ በዚሁ መግለጫቸው ጨምሮ አስታውቀዋል።